ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህኛው ቲዩቶሪያል ደግሞ የምናየው CSS ሄት የሚባለውን ፕሮፐርቲ ይሆናል። ከዚህ በፊት በነበረን ቲዩቶሪያል ስለ ዊድዝ በደንብ አይተናል እና ደግሞ እንደምናውቀው እነዚህ ሄት እና ዊድዝ የሚባሉ ነገሮች ብዙ ጊዜ አብሮ የሚመጡ ነገሮች ናቸው አይደለ? በሪል ላይፍም ቢሆን በሌላ ሳብጀክትም ቢሆን ሁለቱ ከኦሪንቴሽን በስተቀር ብዙም የሚያለያያቸው ነገር የለም። ዊድዝ ሆሪዞንታል ሲሆን ሄት ደግሞ ቨርቲካሊ ነው። በተመሳሳይ እዚህም CSS ላይ እነዚህ ፕሮፐርቲዎች የሚወስዷቸው ቫሊዎች እንደዚሁም ያሏቸው ሪሌትድ ፕሮፐርቲዎች ተመሳሳይ ናቸው። ለምሳሌ ዊድዝ ላይ ስናይ በፐርሰንቴጅ፣ በሌንግዝ ቫሊዎች እንደዚሁም ደግሞ በኪወርድ ቫሊዎች ቫሊዎችን መስጠት ችለን ነበረ። በተጨማሪም ሚኒመም ዊድዝ እና ማክሲመም ዊድዝ የሚባሉ ተጨማሪ ፕሮፐርቲዎችም ነበሩት። እዚህም ሄት ላይም ስንመጣ ተመሳሳይ ነገር ነው ያለው። በፐርሰንቴጅ፣ በኪወርድ እንደዚሁም በሌንግዝ ቫሊዎች ቫሊዎችን አሳይን ማድረግ እንችላለን። እሱም እንደ ዊድዝ ሁሉ ሚኒመም ሄት እና ማክሲመም ሄት የሚባሉ ሪሌትድ ፕሮፐርቲዎች አሉት ማለት ነው። በዚህም ምክንያት በዚህኛው ቲቶሪያል ላይ ዊድዝ ላይ ካየናቸው ሀሳቦች ኦልሞስት ምንም የተለየ ነገር ስለሌለ ጀስት በቴክስት ነገር ብቻ የተወሰነ ነገር አይተን ቲቶሪያሉን የምናበቃ ይሆናል ማለት ነው። ለተለመደው ፔጅ ስትራክቸሪን አዘጋጅቻለሁ። CSS ፋይል ፌደሬ ሊንክ አድርጌያለሁ። ይችን HTML ፋይል ልክፈታት እና በቀጥታ ወደ ስራ ንግባ ማለት ነው። ያው ብዙ ጊዜ ይህንን HTML ፋይሎች ለመክፈት እዚህ ጋር ሄጄ ምናምን ፋይሉን ከፍታለሁ። ያንን ነገር ጀስት ማድረግ ስለፈለግኩ ነው እንጂ እናንተ እዚህ ጋር በቀላሉ ራይት ክሊክ ብላችሁ ብራውዘራችሁ ላይ ቴክስት ኤዲተራችሁ ላይ ኦፕኒን ብራውዘር ብትሉት ቀጥታ ይከፍትላችኋል። ግን የሚከፍትላችሁ ዲፎልት ባረጋችሁት፣ የእኔ ዲፎልት ብራውዘር ክሮም ስለሆነ ነው ቀጥታ በክሮም ይከፈተልኝ እና እንደዚህም በቀላሉ መክፈት ትችላላችሁ ማለት ነው፣ እዛ መሄድ ሳይጠበቅባችሁ። ስለዚህ ይህንን ሄት ለማየት ደግሞ ምን እናድርግ? እስቲ አንድ የሆነ ፓራግራፍ ነገር እንክተትና ለሱ የሆነ ቴክስት ነገር እናስገባለት። ሜቢ ያ ቴክስት ምን ሊሆን ይችላል? ሳምቲንግ ራንደም የሆነ ቴክስት ሊሆን ይችላል። ራንደም ከሆኑ ቴክስቶች መካከል እንደ ፕሌስ ሆልደር ከምንጠቀመው ውስጥ ሎረም የሚባል አለ። ሜቢ ከዚህ በፊት ሰምታችሁት ሊሆን ይችላል። ሎረም ብለን ታብን ብንነካ ጀስት ዝም ብለው ቴክስት ጀነሬት ያደርግልናል። ሪፍሬሽ ብናደርገው እዚህ ጋር ይመጣልናል። ስለዚህ ስለ ሎረም ትንሽ ለማለት ያክል የሆነ የላቲን ነገር ነው። እንደምታነቡት ምንም ትርጉም አይሰጠንም ለኛ፣ ትርጉም አለመስጠቱም ይፈለጋል። ምክንያቱም እዚህ ጋር የሆነ የሚገባን የምንረዳው ቴክስት ከሆነ ብዙ ጊዜ እሱን በማንበብ ስንጠመድ እኔ የምላችሁን ወይንም የምታዩትን ቲቶሪያል ልትረሱት ትችላላችሁ እዚህ ላይ በማንበብ ብቻ እና ያን ነገር ታሳቢ በማድረግም የመጣ ቴክስት ነው። አክቹዋሊ እዚህ ጋር ሎረም ብዬ ጀስት ታብን ስነካ ይችን ያክል ቴክስት መጣልኝ እንጂ ራሳችን ዲፋይን ማድረግ እንችላለን ምን ያክል ቃላት ወይም ፓራግራፎች ይኑሩ ምናምን የሚለውን እዚሁ ቴክስት ኤዲተራችን ላይ። ግን ለአሁን ምንም አይነት ፕለጊንም ስኒፒቶችም ስላልጨመርኩና ከስተማይ ስላላረኩኝ ለአሁን የምትመጣልኝ ላገኝ የምችለው የሎረም ቴክስት መጠን ይህን ያክል ሆኗል ማለት ነው። ምናልባት ግን እንደ አማራጭ ወይ ወርድ ላይ ሄዳችሁ ምን ማድረግ ትችላላችሁ? እኩል ይሆናል ብላችሁ ሎረም ካላችሁ በኋላ ቅንፍ ከብታችሁ እዛ ቅንፍ ውስጥ ምን ያክል ፓራግራፍ ነው የምፈልገው የሚለውን ብትነግሩት፣ ለምሳሌ እኔ 20 ነው የምፈልገው፣ ከዛ ኢንተር ብትሉት ይህንን ሎረም ቴክስት በ20 ፓራግራፍ አድርጎ ይሰጣችኋል ማለት ነው። ያንን መጠቀም ትችላላችሁ። ይህንን ፓራግራፍ የሄቱን ጉዳይ ለማስተያየት እንዲመቸን ምን እናደርግ? እዚህ ጋር መጥቼ ሄት ብዬ ቦርደር ብዬ ቦርደር ልበልና ሶሊድ ቱ ፒኤክስ ሬድ ልበለው ለማነጻጸር እንዲመቸን ማለት ነው። ሄቱ ላይ ምን እንደሚፈጠር ለማየት እንዲመቸን። ስለዚህ አሁን ይሄ የፓራግራፍ የሚባለው ኤለመንቱ ዳይሜንሽኑ ነው ቀዩ፣ ይሄኛው ደግሞ ጽሁፉ አክቹዋል ኮንቴንቱ ነው ማለት ነው። ስለዚህ አሁን እዚህ ጋር ጽሁፉ ላይ መጥቼ ብጨምረው ምን ይፈጠራል? እስቲ አሁንም ሎረም ልበልና ታብ ልበለው፣ ጨመርኩት። እስቲ ውጤቱን እንየው። ሪፍሬስ አድርገው ኤለመንቱም ፓራግራፍ የሚባለው ኤለመንትም ከኮንቴንቱ ልክ ራሱን እያሳደገ መጣ ማለት ነው። እሺ ከዚህም በኋላ ብጨምር ተመሳሳይ ነገር ነው የሚከሰተው። እሺ ብቀንሰው ሴም ነገር ባጠፋው ደግሞ ምን ይፈጠራል? ሪፍሬሽ። አሁንም ፓራግራፍ የሚባለው ኤለመንት ከኮንቴንቱ አንጻር የራሱን ሳይዝ ደግሞ እያነሳነሰ ሄደ ማለት ነው። ይህ ነገር ምን ይባላል? የሄት ቫሊዩ አውቶ በሚሆንበት ጊዜ ነው። ስለዚህ ዲፎልቱ የሄት ቫሊዩ አውቶ ነው ማለት ነው። በኮንቴንቱ የሚወሰን ኮንቴንቱ ሲረዘም እሱም የሚረዘም ሲያጥር የሚያጥር አይነት ማለት ነው። ይህንን ሪፍሬሽን ብናደርገው ምንም ለውጥ አይመጣም። እዚህም ወደ ነበረበት ብንመልሰው አውቶ ስለሆነ ኦልሬዲ የሰጠሁት ቫሊዩ ምንም የሚለወጥ ነገር አይኖርም ማለት ነው። እና ይሄ አውቶ የሚባሉ የሄት ቫሊዩም ጥሩ ነው ማለት ነው። ለአሰራር ይመቻል። እሺ ሌላ ምን አለ እዚህ ጋር? የሆነ ፊክስድ የሆነ ነገር መስጠት እንችላለን አደለ? ለምሳሌ
200 ፒክስ ብለው ምን ይፈጠራል? 200 ፒክስ ብለው ይሄ ኤሌመንቱ 200 ፒክስል ሄይት ብቻ ነው የሚኖረው ፊክስድ ነው። ስለዚህ ከዛ ውጪ ኮንቴንቶች እንደዚህ ከተራፉት ኦቨርፍሎ ወደሚባለው ሐሳብ ይሄድብናል ማለት ነው። ሞልቶ ፈሷል ነው የሚባለው እንደዛ አይነት ነገር እና ይሄ ከኤሌመንቱም ስለወጣ አይስብም አይደል? ለእይታም መሆንም የለበትም እና ይሄ አለመጣጣም ወደፊት እናየዋለን። አክቹዋሊ ኦቨርፍሎ ለሚባለው ሐሳብ እንደ መግቢያ ይሆነናል ማለት ነው። ኦቨርፍሎ ማለት እንደዚህ ኦቨርፍሎ በሚከሰትበት ጊዜ እንዴት ያን ነገር ላስተካክለው ምናምን ነው። አሁን ለምሳሌ ይሄንን አውቶ ብንለው ሴቭ አድርገን ሪፍሬሽ ብናደርገው ምንድን ነው የሚፈጠረው? ይኸው ይሰበስበዋል ያንን ኦቨርፍሎ ሆኖ የነበረውን ኮንቴንት፣ ከዛ ያንን ግን አክሰስ ለማድረግ ስክሮል ባር ይሰጠናል ማለት ነው። እና እንደዛ አድርጎ እንደዚ አይነት ነገሮችንም አቮይድ ማድረግ ይቻላል። ማጠርም መርዘምም አይመከርም። ይሄኛውንም 300 ብሎ አሁን ከኮንቴንቱ ይረዝማል። ኦኬ 3 ልበለው፣ ግን ያኛውም የሚመከር አይነት አይደለም። በቃ ከኮንቴንቱ ጋር ፊት የሚያደርግ ነገር ኤሌመንቶቹ ሄይት ቢኖራቸው በጣም ጥሩ ስለሆነ፣ ኦር በሌላ አማራጭ ምን ማድረግ ይቻላል እንዳልኳቸው እንደ መግቢያ ላይ እዚህ ጋር ሚኒመም ሄይት እና ማክሲመም ሄይት የሚባሉ ነገሮችን ዲፋይን ማድረግ። ማክሲመም ሄይት ለምሳሌ 300 ፒክስ ሊሆን ይችላል። ይሄኛው ደግሞ 50 ሊሆን ይችላል። ሶ ቢያንስ ቢያንስ ከ50 ፒክስል አያንስም ሄይቱ፣ ቢረዝም ደግሞ ከ300 አይረዝም። በመሀል ላይ ግን ላይክ እንደ አውቶ ነገር ቢሄቭ ያደርጋል ማለት ነው። አሁን ይህ ከ300 ፒክስል ስለሚያንስ ኤሌመንቱ ከኮንቴንቱ ልክ ራሱን አስተካከለ ማለት ነው፣ ወይም እንደ አውቶ ቢሄቭ አደረገ ማለት ነው። ግን ከ300 ምናምን በሚበልጥበት ጊዜ አሁንም ኦቨርፍሎ የሚባለው ነገር ይከሰታል። እዚህ ጋር ኦቨርፍሎ የሚባለው ነገር ዲፋይን ካላደረግ ነው ጽሁፉ ወጥቶ ተርፎ ቁጭ ይላል ማለት ነው። ሶ ሄይት ላይ ያለው ሀሳብ ይሄንን ይመስላል። በቃ ውድዝ ላይ ያሉትን ቫሊዎች እንዳለ ይወስዳል። ሀሳቡም ተመሳሳይ ነው እንዳልኳችሁ፣ ይሄ ቨርቲካል የሚሆን ጉዳይ ካልሆነ በስተቀር ሀሳቡ ተመሳሳይ ነው። ትንሽዬ ማለት የምፈልገው ነገር ግን ምን አለ መሰላችሁ፣ ስለ ሄይት ከተነሳ አይቀር ዌብ ፔጆች በሚሰሩበት ጊዜ መጀመሪያ ላይ ዲፋይን የሚደረጉ የሄይት ቫሊዎች አሉ። እነዛ ሄይት ቫሊዎች ደግሞ ዲፋይን የሚደረጉት ለማንና ለማን መሰላችሁ? HTML እና ቦዲ ለሚባሉ ታጎች ወይም ኤሌመንቶች። ያ ነገር እስቲ ለምንድነው የሚደረገው የሚለው ነገር የተወሰነ ለማየት እንሞክር። ይህንን ላጥፋው፣ ይህኛውንም ላጥፋው። እሺ ሪፍሬሽ አድርገው እና ባዶ ይሆንልኝ። ምንድነው ሜቢ አስተውላችሁ ከሆነ ያ አንድን ዌብ ፔጅ ወይም ዌብሳይት የተሰራበትን ኮድ በምታዩበት ጊዜ በተለይ ስታይል ሺቱ ላይ ከላይ HTML እና ቦዲ ተብለው የሆኑ ሄይት ቫሊዎች አሳይን ይደረጋሉ። እነዛ ቀድሞ የሚደረጉት ለምንድን ነው? ለምሳሌ እዚህ ጋር ራይት ክሊክ እንበል እና ኢንስፔክት ብለን እንየው። አሁን እዚህ ኢንስፔክት ሴክሽን ላይ እንደምታዩት እዚህ ጋር እንግዲህ ኤሌመንቶች ያሉ HTML አለ፣ ሄድ አለ፣ ቦዲ ምናምን የሚሉት ነገሮች ቴክስት ኤዲተር ላይ ያሉት የጻፍኳቸው ሁሉም ነገሮች አሉ። አሁን እዚህ HTML ላይ መታችሁ ማውዙን ከላይ በምታደርጉበት ጊዜ ምን ይላል? እዚህ በስተግራ በኩል HTML 980 በ8 የሆነ ዳይሜንሽን እንዳለው ይነግራችኋል። ያው ከርዘሬን አንቀሳቅሽ የማንጠቁማችሁ ከእሱ ላይ እንደዚህ ሃይላይትን ሳላረግ ስቀር ስለሚጠፋ ብዬ ነው። እና HTML እንደዚህ አይነት ዳይሜንሽን እንዳለው ይነግራል። ግን ይሄ HTML የሚባለው ኤለመንት ምን ድረስ ነው መሆን የሚችለው? ማክሲመም መሆን የሚችለው ያለን ቪዚብል ኤሪያ ድረስ ሙሉ ለሙሉ መያዝ ይችላል። ቪዚብል ኤሪያችን ምንድነው? አሁን እዚህ ኮምፒውተር ላይ አለ አይደለ? እዚህ ኮምፒውተር ላይ ይሄ ቪዚብል ኤሪያችን የሚባለው ከዚህ ተነስቶ እዚህ ድረስ ማለት ነው። ሶ HTML የሚባለው ነገር እዚህ ድረስ መያዝ ወይንም መቆጣጠር ይችላል። ማክሲመም መሆን የሚችለው እንደዛ ነው። ሜቢ ከዚህ ኮምፒውተር የሰፋ ዲቫይስ ከመጣ ኤሪያው ስለሚሰፋለት HTML ተለቅ ማለት ነገር ይኖራል። ታብሌት ላይ ሲሆን ደግሞ አነስ ማለት ነገር፣ ስልክ ላይ ደግሞ በጣም የማነስ ነገር ይኖራል። ግን ሁሉም ዲቫይሶች ላይ ቪዚብል ኤሪያቸውን የሁሉንም መያዝ ይችላል። ሶ ግን HTML እንደዛ ሆኖ እያለ እዚህ ጋር ኢንስፔክት ስለው እና ሃይላይትን ሳደርግበት ምንድን ነው እያሳየኝ ያለው? መያዝ ከሚችለው በታች ነው ያለው ሳይዝ። እንደምታዩት ይሄ ውሃ ሰማዩ ከላይ ያቀለመው በቃ ዊድዝ 980 እሺ፣ ሙሉ ለሙሉ ይዞታል። ሄይቱ ግን 8 ፊክስ ነች። ግን HTML እንደዛ መሆን የለበትም ኤሌመንቱ። ስለዚህ ምን ይደረጋል? መጀመሪያ ላይ ይገባና HTML ይባልና ሄይት 100% ያዝ፣ መያዝ የምችለው ይሄ ማክሲመም አቅምን ያዝ እንጂ ተብሎ አሳይን ይደረግለታል። አሁን ሪፍሬሽ አድርገን መተን በድጋሚ HTML የሚለው ላይ ሁቨር ብናደርገው እንደምታዩት ሙሉ ለሙሉ ላይት ግሬ ሃይላይትን ያደርገዋል። ከታችም እንደምታዩት HTML 980 በ672 ብሎታል። ስለዚህ መያዝ የሚችለው ሙሉን ይዟል ማለት ነው። ስለዚህ HTML ላችን እንደዚህ ሙሉ አቅሙን ወይም ሙሉ ሄይቱን መስጠት ወሳኝ ነገር ነው።
ሌላኛው በተመሳሳይ ሁኔታ የሄድ ቫልዩ የሚሰጠው መግቢያ ላይ ማነው? ቦዲ ነው። ቦዲ አሁንም ይህንን እንደምታዩ 964 በ0 ይላል ዳይሜንሽኑ። እንግዲህ 964 ዊድዝ መሆኑ ነው፣ 0 ደግሞ ሄድ ነው ኢን ፒክስል ናቸዋል። ግን ቦዲም አሁን መሆን የሚችለው የት ድረስ ነው የሚለውን ስናስብ ቦዲ እንደ HTML በቪዚብል ኤሪያ ብቻ የተወሰነ አይደለም። ኦፍኮርስ ለማየት ቪዚብል ኤሪያውን ብቻ ነው የምንጠቀም። ግን ቦዲ የሚባለው ነገር ወደ ታችም ኮንቴንት እየጨመርንበት በሄድን ቁጥር ከHTML እየረዘመ ሊሄድ ይችላል። ያ ወደ ታች ደግሞ ሲረዝም ምን ይፈጠራል ማለት ነው? ሆሪዞንታሊ እንደዚህ ስክሮል ባር ይኖረናል፣ እሱን አክሰስ እናደርጋለን። ስለዚህ ምን ማለት ነው? ቦዲ የሚባለው ነገር ከHTML ረዝሞ አልፎ መሄድ ይችላል እና እዛ ላይ ሊሚት አናስቀምጥበትም። ግን ከኋላ ወይንም ሚኒመም ዳይሜንሽን የቦዲ እንደዚህ መሆን የለበትም። አሁን እዚህ ጋር ምንድነው ሄይቱ እንደምታዩት 0 ነው። ግን 0 በመሆን ፋንታ ሚኒመም ቦዲ መሆን ያለበት 100% ነው። which means አሁን HTMLአችን 100% ነው አይደለ ያደረግነው። ቦዲያችን ደግሞ ሚኒመም ሄይቱ 100% ነው ማለት ያለብን። ቢያንስ በቃ ይሄን ቪዚብል ኤሪያ እንኳን ያዝ ብታንስ ከHTML እንኳን አትነስ። ስለዚህ ሚኒመም ሄይት 100% ተብሎ ይሰጣል ማለት ነው ኮመንሊ ለቦዲ። አሁን እዚህ ጋር እንደዚህ ሃይላይትን ስታደርግ የምታዩት ነገር ይሄ ኦሬንጁ ምንም ሄይት የለውም አይደለ? ቦዲ ግን ለምንድን ነው ሃይላይትን ያደረገው? እስቲ እኛው ይሄን ክሊክ እናደርግና እዚህ ጋር ስታይል ላይ ወይንም ኮምፒውተር ላይ ገብታችሁ ማየት ትችላላችሁ። እንደዚህ ሃይላይትን ሳደርግ የማየው ነገር የቦዲ ዲፎልት ማርጅን ስላሉት ነው። አሁን እዚህ ጋር ይኸውላችሁ እዚህ ጋር በቦክስ ሞዴል ታቆታላችሁ። ማርጅን አለ፣ ቦርደር፣ ፓዲንግ እና ኮንቴንት የሚባሉ ነገሮች አሉ። እዚህ ጋር ማርጅኑ ላይ እንደምታዩት 8 ዙሪያውን አለ። ስለዚህ ባይ ዲፎልት ቦዲ የሚባለው ኤለመንት 8 ፒክስል ማርጅን አለው ማለት ነው። እና ቦዲ ላይ ሃይላይት ሳደርግ ኦሬንጅ ነው አይደል የሚመጣው። ኦሬንጅ ደግሞ እዚህ ቦክስ ሞዴል ላይ ኦሬንጅ ከለር አሳይን የተደረገው ማርጅን የሚባለው ነገር ነው። ሄይት ስለሌለው እዚህ ጋር ሁቨር በማደርግበት ጊዜ ወይም ከርዘኔን በማስቀምጥበት ጊዜ ምንም ዳይሜንሽን ስለሌለው የሄድ ምንም አያሳየኝም። ፓዲንግም ስለሌለው አያሳየኝም። ቦርደርም ስለሌለው አያሳየኝም። ቦዲ ኢኒሻሊ ከሚሰጣቸው ቫሊዎች መካከል ሁለቱን እዚህ ጋር አወቅናቸው ማለት ነው። የመጀመሪያው ምንድነው? ቦዲ የሚባለው ነገር ሚኒመም ሄይት ከ100% አይነስ፣ ይህንን መጀመሪያ ዲፋይን እናደርጋለን። ሌላኛው ደግሞ ማርጅን የሚባል ነገርህ ስቲል ዜሮ ይሆን ተብሎ እንደዚህ ኢኒሻሊ መግቢያ ላይ ዲፋይን ይደረጋል። አሁን ይህንን ሪፍረሽ አድርገን ብናየው ቦዲ ይሆና እንደ HTML ሁሉ ሙሉ ቪዚብል ኤሪያውን ይዞታል። ግን ሚኒመም ሄይት ነው ዲፋይን ያደረገው። ስለዚህ ቦዲ የሚባለው ነገር ከዚህ መርዘም ይችላል፣ እሱን ሊሚት አናደርግበት። ኤንድ እንደምታዩት እዚህ ጋር ማርጅኑ አሁን ምንም የለም፣ ጀስት ሃይፈን አድርጎታል አይደል? የለም ማለት ነው። ቦርደርም የለም፣ ፓዲንግም የለም። ግን ምን አለው? ኮንቴንት አለ። ኮንቴንት ላይ ይኸው ሁቨር ሳደርግ የያዘውን አክቹዋሉን ዳይሜንሽን ያሳየኛል ማለት ነው። ይህን ነገር ወደፊት ኤክሰርሳይዝ ስናደርግ ሞር ግልጽ ይሆንላቸዋል። ግን ኢንትሮዲስ ላረጋችሁ ስለፈለግኩኝ ነው። ሴሴስ ሄይት ይህንን ይመስላል። ስለተከታተላችሁ በጣም ነው የማመሰግነው።